ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀው ለእናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀምሯል። የዛሬው ሰፊው ምህዳር መሰናዶ ትኩረት የሚያደርገው ምርጫና የቅስቀሳ ሂደቱ ምን መምሰል አለበት የሚል ጉዳይ ነው የሚሆነው። እንደተለመደው በዚህ ርዕሰ ጉዳይ እንግዶች ጋብዣለሁ። ከተለያየ ፓርቲ የመጡ እንግዶች አሉኝ። እነሱን ላስተዋውቃችሁና ወደ ውይይቱ መንገባ ይሆናል። ይህ ሰፊው ምህዳር ነው። አጠገብ የምትመለከቷቸው አቶ አብራ በቀለ ይባላሉ። ከህብር ኢትዮጵያ ነው የመጡት። መሀል ላይ የምትመለከቷቸው አቶ አበበ አካሉ ይባላሉ። ከኢዜማ ነው የመጡት። እንዲሁም ደግሞ ከኔ ፊት ለፊት የምትመለከቷቸው አቶ ኃይሉ ከበደ ይባላሉ። ከሳልሳይ ወያነ ትግራይ ነው የመጡት። እንግዶቼ እዚህ ድረስ ለውይይት ስለመጣችሁ ከልብ አመሰግናለሁ። እኔም ዘላለም ደረጀ ውይይቱን እየመራው አብሬያችሁ እስከ ፍጻሜ የምቆይ ነው የሚሆነው። አብራችሁን ቆዩ። ይህ ሰፊው ምህዳር ነው። እንግዲህ ተመልካቾቻችን፣ በመግቢያ ላይ ለመጥቀስ እንደሞከርኩት የዛሬ ውይይታችን የሚሆነው እናንተም እዚህ የቀረባችሁት ምርጫና የቅስቀሳ ሂደቶቹ ምን መምሰል አለባቸው የሚል ርዕሰ ጉዳይ ነው ለማንሳት ያሰብነው። እና እንግዲህ ምርጫ ተቃርቧል። እንግዲህ በምርጫ ቦርድ በኩልም ደግሞ ቀነ ቀጠሮ ተቆርጦለታል፣ ነሐሴ 10 ይመስለኛል የተባለው። እና እኒህ አይነት እንቅስቃሴዎች አሉና አሁን ከምርጫው ጋር በተያያዘ ያሉ እንቅስቃሴዎች እንደ ፓርቲስ ምንድን ነው የሚመስሉት? ጅምሩ ምን ይመስላል እናንተ ጋር ያለው? እስቲ እሱን። ምርጫ ያው የተቆረጠለት ቀን አለ፣ ግን በዚህ ቀን ላይ ጠቅላላ ስምምነት ያለ አይመስለኝም። ምናልባት እንደ አጠቃላይ ያለው ነገር ምንድን ነው፣ የቀረበ እቅድ አለ ወይንም ምርጫ ቦርድ ያቀረበው ነገር አለ። እሱ ላይ የተለያየ ህዝብ አስተያየት፣ የፓርቲዎችን አስተያየት፣ የሚመለከታቸው አካላት በሙሉ አስተያየት እንዲሰጡበት ነው የሆነ ያለው። እኛም የራሳችንን አስተያየት እየሰጠን ነው። እንደ ፓርቲም እንደ አቋምም የተያዘ ነገር አለ። በእርግጥ ምርጫ ለአንድ ሀገር ለምርጫ ፓርቲዎች እስከሆንን ድረስ ለአንድ ሀገር መሰረታዊ ነው ምርጫ በዲሞክራሲያዊ ስርዓት ውስጥ እስካለን ድረስ። ግን ካለው ነባራዊና ብዙ ሊነሱ የሚገባቸው ውስብስብ ነገሮች አንጻር ምርጫ አሁን ላይ እንደ ፓርቲ እንደ ህብር ኢትዮጵያ አስፈላጊ ነው አሁን ላይ ብለን አናስብም። አሁን ላይ ጊዜዎች ያስፈልጋሉ። እጅግ በጣም አስቸጋሪ ነገሮች አሉ። ያው ምርጫ ስልጣን መያዣ ነው ለፓርቲዎች። እኛም የምንታገለው አማራጮቻችንን አቅርበን ፖሊሲ ፕሮግራሞቻችንን አቅርበን አሸንፈን መንግስት ለመመስረት ነው። ግን መንግስት ለመመስረት ብቻ ተብሎ የሀገርን ህልውና አደጋ ውስጥ በሚጥል አካሄድ መሄድ እንደሌለብን እናምናለን። ስለዚህ ቢያንስ ሀገር ስትኖር ነው ምርጫም፣ ሀገር ስትኖር ነው ስልጣንም፣ ሀገር ስትኖር ነው መቀመጫም የሚኖረው ብለን ስለምናስብ ለጊዜው ዝግጅቶቻችን እንዳሉ የአደረጃጀት ዝግጅቶቻችን እንዳሉ ሆነው እንደ ፓርቲ በአጠቃላይ ግን ዋናው ሀሳብ እኛ ጋር ያለው ምንድን ነው፣ የሀገር ነገር ይቀድማል። እጅግ በጣም ልናወራባቸው እንደ ህብረተሰብ ብሔራዊ መግባባት ልንይዝባቸው የሚያስፈልጉ መሰረታዊ ጉዳዮች ስላሉ እነሱ ይቀድማሉ። ምናልባት መንግስትም ወይንም የሚመለከተው አካል ይህንን ፕሮግራም ሲያወጣ በሙሉ ልቡ እንዳልሆነ ያስታውቃል። ነሐሴ ሐምሌ 10 ማለት እንግዲህ ብዙ ገበሬዎች 85% የሆነ የኢትዮጵያ ገበሬ ከቦታ ወደ ቦታ ተንቀሳቅሶ ወንዝ ተሻግሮ የሚመርጥም አይመስልንም። ስለዚህ ብዙም መንግስት በራሱ በፍራቻ እንዳያልፈው ህጉን ፈርቶ እንዳያደርገውም ሌሎች ያሉትን መሰረታዊ ችግሮችን ከግምት አስገብቶ ያደረገ ይመስለናል። እና ቀጣይ የምንሄድበት ነው የሚሆነው። ግን እንደኛ እንደ ፓርቲ መንግስት ለመሆን እስከምንታገል ድረስ የራሳችን የሆኑ ዝግጅቶች እያደረግን ነው፣ በክልሎችም በከተሞችም። ፓርቲዎች ያው ለምርጫ ነው የምንደራጀው፣ በምርጫ ስርዓትን ለመቀየር ነው የምንታገለው፣ የመንግስት ስልጣንን ለመያዝ ከዚህ በዘለለ የህዝቡን ስሜት በሚገባ አይተን አማራጭ ሀሳብ ይዘን ቀርበን ወደ ህዝብ ወርደን ነው የምንሰራው። ምርጫ በአንድ ሀገር ፖለቲካ ውስጥ ባለመታደላችን ነው እንጂ እስከዛሬ ድረስ በምርጫ የሚቀየር ስርዓት የጀመርን ቢሆን ኖሮ
እነኛ ሁሉ የጦርነት ታሪኮቻችን ዛሬ ላይ እናገኛቸውም ነበር። አሁን 2012 የሚደረገው ምርጫ ልዩ ነው ብለን የምንለው ኢዜማ ልዩ አድርጎ የሚያዩ በታሪካችን ያለፉት ምርጫዎች የቀልድና የፌዝ ስለነበሩ አሁን ግን የምር ምርጫ ተደርጎ ህዝብ የሚፈልገውን ፓርቲ መርጦ ለስልጣን የሚያበቃበት መሆን አለበት ወቅቱም ስለሚያስገድድ። ስለዚህ ኢዜማ ኦልሞስት ግንቦት 1 እና 2 ነው 2011 ላይ ተመስርተው ወደ 8 ወር አካባቢ ሊሆን ነው። ከዛ በኋላ ስንነሳም በምርጫ ትልቁ ምነታችን ምርጫ ስለሆነ የምርጫ ወረዳዎችን ነው ማዋቀር የጀመርነው። ፓርቲዎቻችንን ስናከስም ከምርጫ ወረዳ ስለጀመርን ስልጣን ያለው የምርጫ ወረዳዎች ላይ ነው የሚል እምነት ነው ያለን። የህዝብ ስልጣን የሚመነጨው ከምርጫ ወረዳዎች ላይ ነው። ስለዚህ እያንዳንዱ ምርጫ ወረዳ ጠንክሮ የሚወጣ ከሆነ ስርዓቱን ለመቀየር በሚገባ ህዝብን ማደራጀት የሚችልበት ደረጃ ላይ ስላለ በጣም ትልቁ ያደረጃጀት ልዩነታችንም እኛ የምርጫ ወረዳ ላይ ነው ፎከስ አድርገን የምንሰራው። ትልቅ ስልጣንም ነው ያላቸው። የምርጫ ወረዳውም ቀጥታ ተጠሪነቱ ለብሔራዊ ስራ አስፈጻሚ ኮሚቴው ነው። የራሳቸውን ግን ችለው የራሳቸው ስልጣን ኖሯቸው ስራ አስፈጻሚም ኢንተርፌር ያደርግባቸው ሆና በዚህ መልኩ ነው እየሰራን ያለ ነው። ኦልሞስት የፓርቲያችንን ፕሮግራም በሚገባ ወደ ህዝብ እያሰረጽን ነው። እንደምታዩት በተለያዩ ከተማዎች በአገሪቱ በሁሉም ክልሎች የፓርቲውን ፕሮግራም የማስተዋወቅ ስራ እየሰራን ነው ያለ ነው። ከህዝብ ጋር የተገናኘን ነው። ከህዝብ ግብረ መልስ እየወሰድን ነው ያለ ነው። የምናደርጋቸው እንቅስቃሴዎች ከህዝብ ጋር እየመከርን ነው ያለ ነው። ምክንያቱም የዚች አገር ዕጣ ፈንታ መወሰን የሚገባው በምርጫ እንደሆነ ስለምናምን ሌላው ከዚህ በኋላ ስለማይሰራ በጦርነት ወይም በመፈንቅለ መንግስት ወይም አብዮት ማስነሳት ይሄ አያስኬድም፣ አያዋጣም። ስለዚህ ወደ ምርጫ እንዲመጣ ህዝቡ ወደ ሰለጠነ ፖለቲካ እንዲመጣ ጥረት እያደረግን ያለ ነው። ለዚህም ነው ወርደን ጠንክረን እየሰራን ያለ ነው። ኦልሞስት ክልሎችን እያዳረስን ነው። ቅዳሜና እሁድ በየሳምንቱ ኢዜማ አያጣም ፕሮግራም ወይም በጣም በርካታ ፕሮግራሞች አሉት። የአሁኑ ቅዳሜና እሁድ እንኳን ቢያንስ ወደ 7-8 የአገሪቱ ክልሎች ህዝባዊ ስብሰባዎች አሉ እና ይሄንን እየወረድን ህዝቡን ሀሳባችንን እየሸጥን ነው ለህዝቡ። እንግዲህ ይሄንን አድርገን ነው ወደ ምርጫ የምንመጣው። ሁልጊዜ ፓርቲው ለምርጫ ዝግጁ ነው የሚሆነው። ምክንያቱም ሌላ እንትን የለንም። ስራችን ለምርጫ መዘጋጀት ነው። የምርጫው ቀነ ገደብ ተቆርጧል። አሁን ይህንንም ግምት ውስጥ አስገብተን ከወዲሁ መስራት የሚገባንን ነገር በሚገባ አድምተን እየሰራን ነው ያለ ነው። ይህንንም እንቀጥልበታለን። ወደ ህዝብ ውስጥ የመግባት እንቅስቃሴያችንም እንደዚሁ ወደፊት የቅስቀሳ ፕሮግራም ሲጀመር በስኬጁሉ መሰረት ወደ ቅስቀሳ መንገባና ከህዝብ ጋር በይበልጥ የምንገናኝበት መድረክም ስለሚሆን የምረጡን ዘመቻም እንጀምራለን የሚል እምነት አለን። እሺ፣ አመሰግናለሁ። እንግዲህ ምርጫ ሲባል አይ ቲንክ ከትርጓሜውም ጀምሮ ብንጀምር የተሻለ ይመስለኛል። ምርጫ ምንድን ነው? በአንድ ሀገር ውስጥ የተለያዩ የፖለቲካ ድርጅቶች አማራጫቸውን፣ ሀሳባቸውን ለህዝብ አቅርበው ተፎካክረው አሸናፊው መንግስት የሚመሰረትበት ስርዓት ነው። በዚህ ሂደት ውስጥ ብዙ መንገዶች አሉ። ምንድን ነው መንግስት ለመመስረት ግዴታ ምርጫ ውስጥ መገባት አለበት ማለት ነው። አሁን ባለው በኢትዮጵያ ህግ ማለት ነው። ስለዚህ ምርጫ ይደረግ ሲባል ህግ ይከበር ማለት ነው። ህግ ከተከበረ በኋላ መንግስት ይመሰረታል። መንግስት ከተመሰረተ በኋላ ሀገር ይኖራል ማለት ነው። ሀገር ማለት ህዝብ፣ መሬት እና መንግስት ነው። መንግስት የሌለው ህዝብና መሬት ሀገር አይደለም። ስለዚህ ለብዙ ጊዜኛ በሚዲያዎችም በሌላ መንገድም ስናቀርብ የነበረው ምርጫ በተያዘለት ጊዜ ወይም ደግሞ ህገ መንግስት ውስጥ በተቀመጡ መንገዶች ህገ መንግስት መሻሻል ካለበት በራሱ መንገድ ይሻሻላል። ግን አሁን ባለው ህግ መገዛት ስላለብን ምርጫው በተያዘለት ጊዜ ገደብ ውስጥ መደረግ አለበት ብለን ብዙ ቦታዎች ላይ መግለጫም እስከ ማውጣት የደረስንበት ሂደት ነበረ። ይሄ የምንልበት ሀገር መቀጠል ስላለበት ነው። ሀገር የሚቀጥለው ባለው ህግና ባለው መንግስት በሚያወጣቸው ህጎች አብረህ እየቀየርክ እየታገልክ የምትሄድበት ስርዓት ሲኖር ነው። ከዚህም በተጨማሪ ደግሞ የሉዓላዊነት መገለጫ ነው። የህዝብ የሉዓላዊነት መገለጫ ነው። ህዝብ የመረጠውን ወደ ስልጣን የሚያወጣበት ነው። ስለዚህ እነዚህ ሁሉ ተደማምረው ምርጫ በስርዓቱ በህጉ መሰረት መደረግ አለባቸው ስንል ነበረ። ኦፍኮርስ አሁን በህጉ መሰረት ያው የቀን መገባትና ወደ ክረምት የመግባት ሁኔታ ነባራዊ ሁኔታ የኢትዮጵያ ነባራዊ ሁኔታ ያላስገባ ቢሆንም ግን ቢያንስ ግን በቀነ ገደቡ ውስጥ ህገ መንግስቱ ላይ በተቀመጠው መሰረት የሚደረግ ነው የሚመስለው።
የተቆረጠ ቀን ስላለ ማለት ነው። እዚህ ይሄ እንደ አንድ ፖዚቲቭ ነገር ነው ስለዋለን። እኛ እንደ ፓርቲ ምንድነው ምርጫ አንዱም ደግሞ የዲሞክራሲ ልምምድ ባህል ነው ብለን ነው እናምነው። ልምምድ በአንድ አመት በ10 አመት ወይም ደግሞ በ25 አመት ወይም በ100 አመትም ሊያልቅ ይችላል። የዲሞክራሲ ልምምድ እየተገነባ ህብረተሰብ እየተቀየረ እየተማረ እየተለወጠ ከስተቱም እየተማረ የፖለቲካ ተዋናዮችም ህብረተሰቦችም ሲቪክ ማህበሩም ሁሉም የመንግስት የማስፈጸም አቅምም እያደገ መሄድበት ልምምድ ይጠይቃል። ስለዚህ መለማመዱ ደግሞ በስርዓቱና በህግ በተቀመጠለት መሰረት የሚቀየሩ ነገሮች ደግሞ እየተቀየሩ ማለት ነው። በልክ አዲስ መንግስት በህዝብ ይሁንታ ሲመጣ የሚቀየራቸው በተቀመጠለት የህግ አግባብ መሰረት እየቀየረ ይሄዳል ማለት ነው። ስለዚህ ኮንቲኒቲ ይኖራል ማለት ነው። ቀጣይነት የመንግስት ቀጣይነት ይኖራል ማለት ነው። መንግስት ቀጣይ ባልሆነበት ሁኔታ ግን የጎበዝ አለቃ በየመንደሩ የተፈጠረ መንግስት ነው ማለት የሚችልበት ሁኔታ ነው የሚፈጠረው ማለት ነው። ስለዚህ እኛ እንደ አንድ ተፎካካሪ ፓርቲ በቅርብ ነው የተመሰረተ ነው። በርግጥ ሳልሳዊያን ትግራይ በቅርብ አንድ ወር ይሆናል ጉባኤ ካካሄድን። ስለዚህ መስራች ጉባኤያችን አካሄደናል። በመርጫ ሂደቱን እንሳተፋለን። ትግራይ ውስጥ በሁሉም የመርጫ ጣቢያዎች መርጫ እንሳተፋለን። ምንድነው እኛ ስንመጣም ጀምሮ ሐሳብ ይዘን እየመጣ ነው። ሐሳብ ብቻ ሐሳብ ምንድነው የሚለው ትግራይ ከዚህ ወደዚህ እናደርሳታለን። በዚህ ሂደት ውስጥ ይሄን ሐሳባችን ይዘን ወደ ህዝብ እንወርዳለን ለመርጫ ማለት ነው። ይሄን ይዘን ስንቀርብ ቅስቀሳም ሊሆን ይችላል በተቀመጠ ህግ ወይም ደግሞ በተሰጠ ጊዜ ገደብ ውስጥ ቅስቀሳም ሊሆን ይችላል። ለማንኛውም ግን በተለያዩ መንገዶች ሐሳብ የማስረጽ ስራ ነው እየሰራን ያለ ነው። ትግራይ ውስጥ አሁን በቅርብ ተለቅ ያለ ህዝባዊ ውይይት መቀለ ከተማ ውስጥ ጠርተን አካሂደናል። በሳካውን የታካሂደናል። አሁን በቅርብ ቀናቶች ደግሞ በሁሉም ዞኖች እናካሂዳለን እያልን ወደ ወረዳ ወደ ምርጫ ጣቢያዎች ቅድም አቶ አበበም እንዳለው እኛም የኛ ትኩረትም የምርጫ ጣቢያ ነው። ትግራይ ውስጥ የምርጫ ጣቢያዎች አሉ። ወንበሮች የሚገኙባቸው እነዚህ ናቸው። የህዝብ ሉዓላዊነት መገለጫዎች እነዚህን ትኩረት አድርገን የፓርቲ አደረጃጀታችንም በዛው ልክ ነው። ከዚህ ውጪ ግን ሐሳብ ይዘን ነው የምንቀርበው። ሐሳባችን ይሄ ነው። የኢኮኖሚ የፖለቲካ የማህበራዊ ሌሎችም ሁሉም ትግራይ ከዚህ ወደዚህ መሄድ አለባት። እኛ የክልል ፓርቲ ነን። ትግራይ ውስጥ ነው የምንወዳደረው። ከሚመስሉን ጋር እንደ ሀገር የምንነጋገራቸው ነገሮች ይኖራሉ። እንዳልኩ ከአሁን በቅርብ መስራች ጉባኤም ስላካሄድን ግንኙነቶች ከዚህ በኋላ ነው በደንብ የምንጀምረው። ተቋማዊ በሆነ መንገድ ማለት ነው። በግለሰብ ደረጃ ግንኙነቶች ነበሩ፣ ግን ተቋማዊ በሆነ መንገድ ለራሱ የተመደበ ክፍል አለው። ስለዚህ በሀገር ደረጃ የራሳችን ድርሻ የምንወጣበት መንገድ አለ። እንደ ክልል ግን ትግራይ ምን መምሰል አለባት? እኛ ብሔርተኛ ድርጅቶች ነን። ይሄ ክልል ከየት ወዴት መሄድ አለበት? ይሄ ህዝብ ከየት ወዴት መሄድ አለበት? ትግራይ ውስጥ ይሄን የሚያደርግ የብሔር ተወካይ ወይም ደግሞ ብሔራዊ ድርጅት ስላልነበረ ይሄንን መሸፈንና መሙላት ስለነበረብን የመጣ ነው። ስለዚህ ምርጫ በዚህ መልኩ ነው የምናየው። ያው ወደ ምርጫ ቅስቀሳው ደግሞ በህጉ መሰረት እንገባለን ማለት ነው። እሺ፣ አመሰግናለሁ አቶ አበር። አሁን አቶ ኃይሉ ሲያነሱ ሁለታችሁ ያነሳችሁት የተወሰነ ሐሳብ ቢነሳበት ብዬ አሰብኩኝ። ወደ ኮር ወደ ሆነ ጉዳይ እንገባለን። እርሶ ሲሉ ምንድነው እንደ ፓርቲ ምርጫ መደረጉን አናምንበትም የሚል ሐሳብ አንስተዋል። የሀገር ህልውና ጉዳይ ስለሆነ ሀገር የምትቀጥለው ምርጫው ባለመደረጉ ነው፣ ለምርጫው ሀገሪቱን ሊያፈርስ ይችላል የሚል ሐሳብ አንስተዋል። ቀደም እሳቸው ደግሞ ሀገር እንድትቀጥል ምርጫው እጅግ በጣም አስፈላጊ ነው፣ ምክንያቱም ምርጫ ማለት ህግ ማክበር ማለት ነው የሚልን ነገር አንስተዋል። ይህን ሐሳብ እንዴት ተመለከቱት? እሺ፣ አሁን እንደ ሀገር ማሰብ መሰረታዊ ነው የሚሆነው። የበኛ በህብር ኢትዮጵያ እሳቤ ስልጣን ወይንም የፖለቲካ ፓርቲዎች ስልጣን ከህዝብ የሚወስዱት ይሁንታ ለሀገር ካልጠቀመ፣ ከህዝብ የሚወስዱት ወንበር ሀገርን ማረጋጋት ካልቻለ፣ ሀገርን ማዳን ካልቻለ ወንበሩ ጥቅሙ ምኑ ላይ ነው? ለህዝብ ልንሰራ ከተዘጋጀን ምርጫ ሁላችንም የምርጫ ፓርቲዎች ነን። በምርጫ ነው ስልጣን ልንይዝ የምንታገለው። ያ ምርጫ ግን ለመካሄድ ወይ ያ ምርጫ እንዲካሄድ አመቺ ሁኔታዎች አስፈላጊ ናቸው። እኛውን ይህንን ምርጫ እያየን ያለ ነው። ወይ ከፊታችን ያለው ምርጫ ያስፈልግ ማለት አይደለም። በነገራችን ላይ ለምን የተደራጀ ነው? በዚህ መስመር ነው በምርጫ አሸንፎ መንግስት ለመሆን ነው። ዲሞክራሲም ስርዓት ነው፣ ምርጫ ነው ያስገድዳል። ግን አሁን ያለው ነባራዊ ሁኔታ ምንድን ነው? ትኩረት ማድረግ ያለብን በዛ መስመር ይመስለኛል። ያለው ነባራዊ ሁኔታ
ምርጫ ይፈተዋል ወይ? ከዚህ በፊት አምስት ምርጫዎች አካሄደናል almost ለዛ መሰለኝ የውሸት ምርጫዎች አሁን የመጨረሻው ምርጫ በቀደም ለታ የተደረገው በ97 ዓመት 2007 ዓመት ምርጫ የተደረገው ምርጫ ኢህአዴግ 100% ያሸነፈበት ምርጫ ነው። ካቢኔው በተመሰረተ በአንድ ወር ውስጥ ነው አገራዊ አመጽ የተነሳው። ከላይ እስከታች ድብልቅልቅ ያለ አመጽ። የራሱ ችግሮች አሉት። ምርጫ ግን ቀደም ይላልካት ነገር ነው። ሰዓቷን ጠብቃ ግን ተከናውናለች ምርጫ። ምርጫን ሰዓቱን ጠብቆ ማከናወን ሳይሆን ምርጫን እውነተኛ ዲሞክራሲያዊ በተረጋጋ በሰላማዊ መንገድ ማካሄድ ነው ምርጫን። ምርጫም ያሰኘው ህዝብ በስሜት ውስጥ ባለበት ሁኔታ ህዝብ ያለህን ዲሞክራሲያዊ አማራጭ ወይንም የፖለቲካ አማራጭ ፖሊሲ ስትራቴጂ በማይመረብርበት ሁኔታ አንተን ሲያይ ከየትኛው ወገን ነህ ብቻ ብሎ የሚያስብ ህዝብ አሁን በጭንቀት ውስጥ ወይንም በስሜት ውስጥ ባለበት ሁኔታ ምርጫ ማካሄድ ምርጫ ሳይሆን ቅርጫ ነው የሚሆነው። ቅርጫም ሲባል ወንበር የመከፋፈል ወይንም የፓርላማ ወንበር የመከፋፈል ቅርጫ አይደለም፣ ሀገር የመከፋፈል ቅርጫ። ምርጫ ሳይሆን ሀገር የመከፋፈል ቅርጫ ነው የሚሆነው። ይሄን የምንልበት መሰረታዊ ጉዳይ ምንድነው? ሀገር እንደ ሀገር መቆም አለባት። ብሔራዊ መግባባቶች መምጣት አለባቸው። ምን ላይ ተግባባን? አሁን ለምሳሌ ምናልባት በደም ተስተውሰዋል የጋራ ምክር ቤት ሲቋቋም የፓርቲዎች ዲሲፕሊን ምን ሊሆን በጋራ ልንሰራቸው የሚገባ ጉዳይ በጋራ ምክር ቤት በፓርቲዎች የጋራ ምክር ቤት ጉዳይ 107 ፓርቲዎች ተስማሙበት ነገር ነበር። እልፍ ነገር አንዷ ነገር እኮ እስካሁን ድረስ ምንም አልተደረገችም። ሰባት አጀንዳዎች ተስተውሳቸው እንደሆነብኝ ሰባት አጀንዳዎች ተደርድረው እነዚህ አጀንዳዎች ስለምርጫ ስራሱ ስለምርጫ ቦርድ ገለልተኝነት ስለምርጫ ቦርድ አቀመና ብቃት መከታተል መስማት መናበብ አለብን። ምርጫ ቦርድ አሁን ያለበት ስታትስ ምንድነው? የሲዳማን ምርጫ እኮ በአግባቡ ያላካሄደ ነው። እንደኛ ግምጋሜ ከ274 በላይ የሆነ መቀመጫዎችን የሰረዘ እኮ ነው። እንት ምንድነው ምርጫ ጣቢያዎችን ውጤት የአንድ ዞን አስብ። ስለ አዞን ነው እናወራው ስለ ሲዳማ የህዝቡ ፍላጎት የሚታወቅ ሆኖ ሳለ የሚከበር ሆኖ ሳለ የአንድ ዞን ይሄ በዚህ ብቃት ሌቭል ነው ያለው። ሌላ የምርጫ ብዙ ነገሮች አሉ ስንክሳሮች። የምርጫን አስፈጻሚ አካላት ከ250 ሺህ ከዛም በላይ እነሱም ባልተደራጁበት ሁኔታ ምንም ነገር ባልተስተካከለበት ሁኔታ ከ150 ሺህ በላይ ታዛቢዎች ባልተዘጋጁበት ሁኔታ በዚህ 8 ወር ውስጥ ይሄ ታምር ይፈጠራል ብለን አናስብም። እሱ ብቻ አይደለም ሐሳብ የማቅረብ ነጻነት ያለው ተፎካካሪ ፓርቲ ሴት አለ። እንዳጋጣሚ ከዛሬ 15 ቀን something በፊት የኛ ፓርቲዎች ሳውላ ሄደው ነበር። ሊቀመንበሩ ህዝብ ግን ማን ነው ሊቀመንበሩ እንደገና የህዝብ ክፍል ኃላፊው የማዕከላዊ ምክር ቤት አባላቶች ከ60 በላይ ሰዎች በመኪና ተጭነው ነበር እስር ቤት የገቡት ከሳውላ ከተማ። እና በም ያቁታል ምን አይነት አንዳንድ እንቅስቃሴ ሲያደርጉ ምን አይነት እርምጃ ሲወሰዱ እንደነበረ። ህዝብ እስቲ ተረጋግቶ ሐሳብ ለመስማት የተዘጋጀ ኃይል አለ ወይስ የትኛው ጽንፍ ይዞ እንዳትመጣ የሚያደርግ ኃይል ባለበት ሀገር ውስጥ ባልተግባባንበት ብዙ አንቀጾች ባሉበት የብሔራዊ መግባባት የመከላከያ የደህንነት የፖሊስ ኃይሎች ገለልተኝነታቸው ባልተረጋገጠበት ሁኔታ ዝም ብሎ ህግ ስለሆነ የወጣ ህግ ስለሆነ ለሀገርና ለህዝብ ሳይታሰብ ምርጫን ንግባ ማለት አደጋ ነው። ቅርጫ ነው የሚሆነው ሀገር የመከፋፈል ቅርጫ። እሺ አመሰግናለሁ። አቶ አበበ የተነሳው ላይ ሐሳብ መስጠት ይችላሉ፣ ግን እስቲ አንድ ነገር ላንሳ። ምርጫውን ማድረግም አለማድረግም በጣም አደገኛ ነው በኢትዮጵያውን ባለበት ሁኔታ የሚሉ ወገኖች አሉ። ምርጫውን ማድረግም አሁን ምናልባት እሳቸው በከፊል ያስቀመጡት ሐሳብ አለ፣ እነዚህ ችግሮች ተከትለው ሊመጡ ይችላሉ የሚሉ አሉ። ምርጫውን አለማድረግም በራሱ ደግሞ ይዞት የሚመጣው የራሱ የሆነ ጦስ አለው ይላሉና ይሄ እንዴት ነው የሚታየው? ሲርሶ ጋር ከመጀመሪያው ሐሳብ ልነሳና ፓርቲዎች ያው ምርጫን ነው ይዘነው ወደ ህዝብ የምንቀርበው። የምርጫን ፓርቲ ስለሆን ስለ ምርጫ ነው የምናስበው። ምርጫ በመጣ ወቅት ወይም በተቃረበበት ወቅት ብቻ አይደለም የነቶሎቶሎ ቤት አይነት ነገር ማድረግ የሚገባን። ከመጀመሪያው ጀምሮ ለምርጫ ዝግጅት ያደረግን ነው የምንመጣው። ቅድም ወንድም ያነሳው የባለፉት ምርጫ እኮ እሱ ምርጫ አይደለም እኮ። ምርጫ ብለንም የምርጫ ክራይቴሪያንም የሚያሟላ አይነበረም።
ምናልባት እንደው ይሄ አሁን ስድስተኛው ሀገራዊ ምርጫ የሚባለው አንደኛ ሀገራዊ ምርጫ ብለን ብንጀምረው ይሻላል። ያ የባለፈው ዘመን ምናልባት 97 ላይ የነበረው በጣም አጓጊ ምርጫ ህዝብ ወጥቶ በቃ የፈለገውን የመምረጥ እንትኑን ያሳየበት ወቅትና የተደረገውን ነገር የምናቀው ነው ወቅቱና ይሄ አሁን ያለው ምርጫ ግን በጣም አገይቱ በጣም ወሳኝ በሆነ መስቀለኛ መንገድ ላይ ባለችበት ወሳኝ በሆነ ምዕራፍ ላይ ባለችበት ወቅት ነው እናደርገው። ይሄ ምርጫ እንደ ተናንቱ 100% አንድ ፓርቲ የሚያሸንፍበት ምርጫ አይደለም። ይሄ ምርጫ እንደ ተናንቱ የምርጫ ቦርድ እንትኖች የኢህአዴግ ደንገጥሩ ሆነው ወይም የብልጽግና ደንገጥሩ ሆነው የሚቀጥሉበት ሁኔታ የሚፈጠር አይደለም። ምክንያቱም ይሄ የህዝብ ብሶት የወለደው የለውጥ ሂደት ነው የመጣው። ይሄ የህዝብ ብሶት ያን ያክል የመንግስትን እንትን ካንቀነቀ ከዚህ በኋላ የሚደረጉት ምርጫዎች እንደ ተናንትናው ተጭበርብሮ ኮሮጆ ተሰርቆ መናምን ይሄን ያክል እንትን ውስጥ አይከተንም። በጣም ህዝቡ ሴንሲቲቭ ሆኖ የራሱን ድምጽ ይጠብቃል። የምርጫ ቦርድ እንጥንካሬ እኔ መቼም ከባለፈው ምርጫ ቦርድ እኔ መቼም ቢሆን ፕሮፌሰር መርጋ በቃና ከአይምሩት ምርጫ ቦርድ እኔ በጣም የማይሻል የለም። አይተን ያለፍነው ነው 100% ለአንድ ፓርቲ የሚያሸንፍ ምርጫ ቦርድ ነበርን። በየትኛው ምድር ላይ ታይቶ አይታወቅም 100% ማሸነፍ። ይሄ በጣም ከባድ ነው። ስለዚህ አሁን ያለው የምርጫ ቦርድ ግን በህዝብ ይሁንታ ጭምር ነው፣ ኢትዮጵያ ህዝብም አስተያየት ሰጥቶባቸው ጭምር ነው እነኚህ ወይዘሪት ብርቱካን ወደ እንትኑም የመጡት። ከዚህ አንጻር ምናልባት የአቅም ውስንነት ሊሆን ይችላል። የሀገሪቱ ተጨባጭ ሁኔታ ማስቸጋሪ ነው፣ ያለው የጊዜ መጥበብ፣ እነኚህ እንትኖች ተግዳሮት ሊሆኑ ይችላሉ። እነኚህን ተግዳሮቶች ግን መቅረፍ መቻል ይቻላል ነው ቅድም አንስቶታል። ምርጫ እኛ እኮ ብዙ ጊዜ ምርጫ ይራዘም ብለን መስከረም ላይ ጭምር ስንጮ ነበር በየሚዲያው ላይ። ኢዜማ ምን አስቦ ነው ምርጫ ይራዘም የሚለው? ምንድን ነው በቃ በጣም ትልቅ ውርጅብኝ ነበረብን። ኖ እንደገና የታገልነውን ስርዓት ለማስቀጠል ነው የምትፈልጉት ይባል? ኖ ይሄ አይደለም። አገር ከምንም በላይ ትቅደም። ምርጫው አገሪቱን የሚያፈርስ ከሆነ ህዝብን የሚበትን ለአደጋ የሚጥል ከሆነ የመንግስት ስልጣን ከመያዝ ይልቅ አገር ማረጋጋት መቅደም አለበት የሚል እምነት ነበረን። ብዙዎች ግን በዚህ ትኩሳት ወደ ምርጫው አሁን ደግሞ ወደ ምርጫው እንግባ ሲባል ብዙዎቹ ወደ ኋላም ማፈግፈግ ሲይዙ እናያለን። እንደ ምክንያትም የሚቆጠረው የአገሪቱ ሰላም ሁኔታ ነው። ይህን ምርጫ ለማድረግ አንደኛ መንግስት የራሱን ኃላፊነት መውጣት አለበት። ተቋማቱ በተለይ ገለልተኛ መሆን አለባቸው፣ ምርጫውን የሚያስፈጽሙት ተቋማት። የጸጥታ ኃይሉ ሁሌ በተጠንቀቅ መሆን አለበት። ህዝቡም በምርጫ ብቻ ማሸነፍ እንደሚችል ማመን አለበት። የፖለቲካ ፓርቲዎችም አክቲቪስቶችም የምንቀሰቅሰው ህዝብ እንዲረጋጋ መሆን አለበት። ይሄን ማድረግ ከቻን ወደ ምርጫው እንገባለን። ምርጫውን ማድረጉም አለማድረጉም ግን የራሱ የሆነ አሉታዊ አስተዋጽኦ ያደርጋል፣ ምንም ጥርጥር የለውም። ምርጫው ሲደረግ ቅድመ ምርጫ ያለው እንቅስቃሴ፣ በምርጫ ወቅት ያለው እንቅስቃሴ፣ ድህረ ምርጫ ያለው ውጤት የመቀበል ጉዳይ፣ እነኚህ ሶስቱ ቦታዎች ላይ የሚፈጠረው ቀውስ ምናልባት ብርቱ ችግር ሊፈጥርብን ይችላል ወይም ተግዳሮቱ ሊከፋ ይችላል። ነገር ግን ይህንን ተፈርቶ ደግሞ ምርጫ ከማድረግ ወደኋላ እንትን አንልም። አሁን ያለው መንግስት እችን ሀገር የተረጋጋች ለማድረግ የህዝብን በተለይ የዜጎችን ደህንነት የመጠበቅ አቅሙን እያየ ነው ያለ ነው ምን ያክል ፈተና ውስጥ እንደወደቀ። ሁልጊዜ ጣር ነው፣ ሞት ነው። በተለይ ህዝባዊ በዓላት በመጡ ቁጥር ጣር ነው። ሰዎች በደስታ ወጥተው የሚዝናኑባቸው በዓላት ደም የሚፈስባቸው ሆነዋል። የጭቅጭቅ መድረኮች ሆነዋል። የንትርክ መድረኮች ሆነዋል። ይህንን ችግር ለመፍታት ምርጫው በአግባቡ ተካሂዶ ህዝብ የመረጠው መንግስት ስልጣን ላይ ከወጣ ይሄንን የማረጋጋት ሙሉ ስልጣን አለው። ስለመረጠው ህዝቡም ይገዛለታል። አሁን ያለውን ስርዓት እኮ እኛ የመረጥነው አይደለም። አሁን ያለውንም የለውጥ ኃይል እኛ እኮ ሰብስበን የመረጥነው አይደለም። ራሱ ኢህአዴግ ራሴን አድሻለሁ ብሎ ያመጣው መንገድ ነው ብልጽግና ጋር የደረሰው። ስለዚህ ይሄንን ምርጫ ግን ይሄ ችግር ይፈጠራል ብለን ፈርተን ምርጫውን በማራዘም ውጤታማ እንሆናለን ማለት እያየነው ነው ምን ያክል በየቦታው የሚፈጠሩት ግጭቶች እየሰፉ እንደመጡና አገርን አስቸጋሪ ሁኔታ ውስጥ እየከቱ እንደሆነና በነጻነት አገራችን ተንቀሳቅሰን መስራት በማንችልበት ሂደት ውስጥ እያለን ምርጫውን የማራዘሙ ጉዳይ መጠየቁም አንድ እንትን ነው። ምርጫው ግን በምርጫው ወቅት ያለው ኮንፍሊክት እንዲረግብ ብዙ መስራት እንችላለን። በተለይ የፖለቲካ ፓርቲዎች እጅ ላይ ነው ያለው። ህዝብን ስሜታዊ እንዳይሆን መጠንቀቅ አለብን። ይሄንን ማድረግ የምንችል ከሆነና ተቋማቱ ገለልተኛ ሆነው የሚጠነክሩ ከሆነ ምርጫውን አድርገን በድል ተወጥተነው ያሸነፈው ኃይል ስልጣን ላይ ወጥቶ አገር አረጋግቶ እንዲገዛ እናደርጋለን። ግን የምናምነው እኛ ከዚህ በኋላ
በኢትዮጵያ ውስጥ የሚደረገው ምርጫ ማንም ሰው የፓርላማ ወንበሩን ተቀብሎ ያዘው የትኛውም ፓርቲ ቢሆን ዥንጉርጉር ነገር እናያለን ብለን ተስፋ እናደርጋለን ከውጤቱ ጀርባ። እሺ፣ ቀድሞ ወደ ተነሳው ሐሳብ ልመለስና ምርጫ መደረግ አለበት በሚለው አይ ቲንክ የተስማማን ይመስለኛል። አሁን ለማድረግ የሚያስችል ነባራዊ ሁኔታ አለ ወይ ሚል ነው። አዎ፣ በመርጫማ የሚደራደር የለም እኮ። አዎ፣ ምንድነው አሁን ወደዛ አሁን መጀመሪያ ምንስማማው በመሰረቱ ሀገር የሚቆመው ለሀገር ተብሎ ለሀገር ህልውና ተብሎ የሚባለው ሀገር የሚቆመው በህግ ነው። ህግ የሌለው ሀገር ሀገር አይደለም። መንግስት የሌለው ህጋዊ መንግስት ሌጂቲሜት ያልሆነ መንግስት አስቀምጠ ሀገር ልታረጋጋ አትችልም። መጀመሪያ መቅደም ያለበት ምርጫው መደረግ አለበት። ምርጫው መደረግ ካለበት ደግሞ ምርጫው ለማድረግ የሚያስችሉ ነባራዊ ሁኔታዎች መንግስት መፍጠር አለበት። መንግስት ላይ ጫና መታደርገው ይዛኔ ተሰብስበ ማለት ከዛውጭ እንደ አንድ የፖለቲካ ድርጅት ወቅታዊ አቋምህን አይተህ አሁን ለምሳሌኛ በቅርብ ነው መስራች ጉባኤ ያካሄድ ነው ይላል። መስራች ጉባኤያችን በቅርብ ስላካሄድን በደንብ ስላልተደራጀን መዋቅራችን ስላልዘረጋን ምርጫው ይራዘም ማለት ሊያዋጣን ይችል ይሆናል እንደ ፓርቲ ግን ነው ህግ ፕሪንሲፕል መኖር አለበት መርህ መኖር አለበት። ማን ነው ከዛ በኋላ የሚያረጋ? አሁን ሀገር መረጋጋት አይችልም ምርጫ ከተደረገ። ማን ነው የሚያረጋጋን? እሺ ከምርጫ ካልተደረገ በወቅቱ ማን ነው የሚያረጋጋው? ማን ነው የሚመራን? በምን አግባብ? ቢያንስ እንደ ተባለው ቀደም ምርጫ መደረግም አለመደረግም የራሱ የሆኑ አሉታዊ የሆኑ ውጤቶች አሉት። ግን ምርጫ ከተደረገ በኋላ ያለው መንግስት በምርጫ ሂደቱ ለተፈጠሩ ችግሮች የማረምና ስርዓት የማስከበር ኃላፊነት አለው። ሌጂቲሜት ነው፣ ህጋዊ ነው። ከዛ በኋላ ለሚወስዳቸው እርምጃዎችም ጭምር ማለት ነው። ምርጫ ያልተደረገ ከሆነ ግን እና ችግር ከተፈጠረ ችግር እንደሚፈጠር ሁላችንም ተማምናል። ምርጫ ካልተደረገ ችግር እንደሚፈጠር ተማምናል። ምርጫ ካልተደረገ እና ችግር ከተፈጠረ ማን ነው የሚያረጋጋው? ከዛ በኋላ ባለኝ ሚሊሻ ወይም ባለኝ መከላከያ ኃይል በሚታዘዝልኝ ጠበንጃ ያዥ ልክ ነው ማለት ነው። በዛ በኋላ ሚያ ነው አንድ ቀበሌ ከያዝኩ ቁጭ ብዬ ቀበሌን አስተዳድራለሁ ላለው 10 ሚሊሻ ካለ የ10 ሚሊሻ የሚያስተዳድርትን መሬት ይዛለሁ ማለት ነው። መከላከያ ማዘዝ የሚችል ከኃይል ደግሞ ካለ መከላከያው ሊደርሰው የሚችለውን ያህል ያስተዳድራ ማለት ነው። ይሄ የጎበዝ አለቃ ነው። ይሄ ሀገርነት አይደለም። ስለዚህ መጀመሪያ መደረግ አለበት በሚለው እንስማማ። አይ ቲንክ የተስማማንም ይመስለኛል በተወሰነ መልኩ። ከዛ በኋላ ነባራዊ ሁኔታዎቹ ይፈቅዳሉ አይፈቅዱም? የማይፈቅዱ ከሆነ መንግስት እንዲፈቅዱ ማድረግ አለበት። የመንግስት የመጀመሪያ ስራ ጸጥታ ማስከበር ነው። ከሁሉም በላይ መንግስት የሚያስብለው እሱ ነው። ከዛ በኋላ ምንድን ነው ተቋማት፣ ደህንነትም መከላከያም በለው ምርጫ በርዱም በለው ምንም በለው ሁሉም ተቋማት ናቸው፣ የመንግስት መዋቅር ናቸው። እነዚህ ገለልተኛ መሆን አለባቸው። እንደገና ደግሞ አቅማቸው መገንባት አለበት። ይሄን እንዲያደርግ ደግሞ መንግስትን መጫን አለበት፣ ሁሉም የፖለቲካ ኃይል ማለት ነው። ከዚህ ውጭ ለሆነ አካል አምነን የምንሰጠው ወይም ደግሞ አይ ችግር ስላለ ለጊዜው እሺ፣ ማን ይቀጥል? ብልጽግና ይቀጥል? ብልጽግና እና ኢህአደግ አንድ ናቸው ብዬ ልውሰድ እና ኢህአደግ ይቀጥል? ኢህአደግ ለራሱ ግማሽ ወጥቷል፣ ግማሽ ውስጥ ነው ያለው። ማን ነው እሺ ከመስከረም 30 በኋላ ሰኞ ከዋለ ምናልባት የመጀመሪያው ሰኞ ጀምሮ ከዛ በኋላ ማንም ያስተዳድሩ? ስለዚህ ምርጫው ግዴታ ነው መደረግ አለበት የሚለው እንትን ማለት አለብን። እኔ አይ ቲንክ ኢዜማዎቹም ወደዚህ መምጣታቸው አንድ ጥሩ ነገር ነው፣ ምርጫ መደረግ አለበት ብሎ ማመናቸው። ግን በመሰረቱ ተሳስተን ነበር መባልም ያለበት ይመስለኛል። እንደዛ ከሆነ መስከረም ላይ አይደረግም ብላችሁ ከነበረ ወይ ወቅታዊ አቋማችሁን አይታችሁ በምርጫው ላይ ወንበር እናገኛለን ብላችሁ አስባችሁ ነው የከለሳችሁት? ይሄ ሳቤ በነገራችን ላይ ሁሉም ጥግ የያዙ ወይንም የሆነ ወገንተኝነትን የያዙ ኃይሎች ሁላ ፍላጎት ነው። አሁን በብዛት ምርጫ እንዲካሄድ ከፍተኛ ፍላጎት እያሳዩ ያሉ ሰዎች በፕሮግራማቸውና በፖሊሲን መዝኖ ይመርጠኛል የሚሉ ሳይሆኑ እኔነቴን ብቻ ከእንትና ወገን ብቻ ስለሆንኩ በዚህ መስመር እመረጣለሁ የሚሉ ሀሳብ ያላቸው ናቸው። መርህ መቅደም አለበት፣ ህግ መቅደም አለበት፣ ስርዓት መኖር አለበት፣ ሌጂቲሜሲ መንግስትነት መቀጠል አለበት። ቀጣይነት የሌለው መንግስት አገር መምራት አይችልም። እንዲናርገው እስቲ ከእርሶ ጋር ልጀምርና አሁን ይሄኛውን ሀሳብ ሲደርሳችሁ ማንሳት ትችላላችሁ። አሁን ምርጫው ይደረግ የሚለው ላይ ያው ሁላችሁም ተስማማላችሁ ነው እንደገባኝ ማለት ነው። አሁን ምርጫው አይደረግ የሚል አንድም የፖለቲካ ፓርቲ የለም። እንዲህ ብሎ የሚል ካለ ጫካ መግባት ነው ያለበት። አረ ግልጽ የሆነው ነገር ይሄ ነው ያለውና ይደረግ ግን መቼ ይደረግ ነው
መቼ ይደረግ ብሎ በሚነሳበት ጊዜ አሁን እዚህ አካባቢ ላይ የሚነሳው የተለያዩ ምክንያቶች ተነስተዋል። ባይደረግ ጥሩ ነው የሚያስብል ማለት ነው። ሳይደረግ ሲቀር ግን ቀጣዩን እየመራ የሚያስኬደው ማን ነው የሚለው ወሳኝ ጥያቄ ነው። መልስ ይፈልጋል እሱኛው ነገር ማለት ነው። ሲደርሳችሁ ትመልሳላችሁ። ይሄ እንዳለ ሆኖ ግን እኔ አሁን ወደ ውጭ ወደ መንግስት ብዙ ጣት እንድንቀስርም ሳይሆን እዚሁ ራሳችን ጋር ፖለቲካ ፓርቲዎች ቅድም በርዕስ የምንደገለጽኩት ምርጫና የቅስቀሳ ሂደቱ ምን መምሰል አለበት የሚል ነው ያነሳሁትና ጸባጫሪ የሚሆኑት ራሳቸው ፖለቲካ ፓርቲዎች ናቸው የሚል ሀሳብ አለ። የሚቀሰቅሱበት መንገድ አንደኛውን ወገን የሚያበሳጭ ወደ ተለየ ያልሆነ ወዳልተፈለገ ወይም ወደሚፈራው መንገድ የሚከት አይነት ዝንባሌዎች ይታያሉ። እኒህ አይነት ነገሮች እንዴት መሄድ አለባቸው የሚሉትን ነገሮች ጥሩ አይ ቲንክ ወሳኝ ጥያቄ ነው ይመስለኛል። ከእኛ ጋርም በጣም ስለሚዋሃድ ማለት ነው። ቅድም ስነሳ ብዬ የነበረው እኛ ሳልሳዊያነ ትግራይ ብለን ስንመጣ ባለፉት ኦልሞስት 5-6 ዓመት የቆየ ዲስከሽን ነው። አሁን አዲስ የመጣ ነገር አይደለም። ምንድን ነው ሀሳብ መጀመሪያ አንድ ድርጅት ፖለቲካ ድርጅት ሆናለሁ ብለው ሲያስብ መጀመሪያ ሀሳብ ነው መቅደም አለበት። በመሰረቱ ፖለቲካ ድርጅት ማለት የሀሳብ ድርጅት ማለት ነው። ሀሳብ ነው እዛ ያለው። ከዛ በኋላ ሀሳቡን ለማስፈጸም ነው መዋቅር የምዘረጋው። ስለዚህ የሀሳብ ክምችት ነው ፖለቲካ ድርጅት ማለት። ስለዚህ ሀሳብ መጀመሪያ መቅደም አለበት። ይህን ሀሳብ ለማን ነው የምታስበው ነው? ለህዝብ። ለህዝብ የምታስብ ከሆነ ሀሳብን ይዘው ወደ ህዝብ ትቀርባለ። በዚህ መሀል ሌላ ደግሞ ሀሳብ ይዞ የሚመጣ ይሄ ነው የተሻለው መንገድ የሚል ይኖራል። ይሄም ይዞ ወደ ህዝብ መቅረብ አለበት። በእኛ ሆሪዞንታል ኮንፍሮንቴሽን የሚባል አሁን ለምሳሌ የለንም። እንደ መርህም አስቀምጠን በስነ ስርዓት ሰንደናል። ከሌሎች ፖለቲካ ፓርቲዎች ጋር አንታጎናይዝ አናደርግም። ሆሪዞንታሊ አንታገላቸውም። የምንታገለው ሀሳባችን ህዝባችን ላይ ማስረጽ ላይ ነው። በዚህ ሂደት አሁን ለምሳሌ ገዢ ፓርቲ ይኖራል። ገዢ ፓርቲ የመንግስት መዋቅር በመያዙ እኛ ሀሳባችን ወደ ህዝባችን እንዳናቀርብ ካገደን፣ መንገድ ከዘጋብን የዛኔ ግጭቶች ሊኖሩ ይችላሉ። የሀሳብ ግጭቶች ናቸው መሆን ያለባቸው እነሱም ቢሆን ወይም ደግሞ የተቃውሞ እሾች ነው የሚቀጥሉት። ስለዚህ መጀመሪያ አንድ ፖለቲካ ድርጅት አላማዎቹን አነጥሮ ይዞ ወደ ህዝብ መቅረብ ነው ማሰብ ያለበት። ወደ ህዝብ ይዞ ሲቀርብ ደግሞ ተፎካካሪ እንዳለው ማመን አለበት። ስለዚህ ተፎካካሪውን በሀሳብ በልጦ መገኘትና ድክመት ደግሞ ካለበት ድክመቱ ላይ ካፒታላይዝ ማድረግ የተለመደ ነው ፖለቲካ ውስጥ። ድክመቱ ላይ ካፒታላይዝ ታደርጋለህ፣ በሀሳቡ ደግሞ ኤክሴል አድርገህ ወይም በልጠህ ትገኛለህ ማለት ነው። ይሄ መቅደም አለበት በየትም ቦታ። የኢትዮጵያ እንደ ኢትዮጵያ ደግሞ ስንመጣ የኢትዮጵያ ፖለቲካ አንድን የፖለቲካ ድርጅት ለማግኘት ተብሎ ማህበራዊ መሰረት ድረስ ተኪዶ ወይም ደግሞ እሱም ይወክላል ተብሎ የሚታሰብ ማህበራዊ ወይም ህዝብ ማህበራዊ መሰረቱን እስከሚያነቃነቅ ድረስ የሚደረጉ ጫፍ ያረገጡ ቅስቀሳዎችም ትንኮሳዎችም ብዙ ነገሮች አሉ እዚህ ሀገር። ይሄ ነውር መሆን አለበት፣ ከዚህ በኋላ ማብቃት አለበት። አለዚያ እንደ ሀገር አንቀጥልም። ይሄ እቅጩ መታወቅ አለበት። አሁን ለምሳሌ እዚህ ሀገር የተለመደ ነገር አለ። ኢህአዴግን ለመቃወም ከ97 ጀምሮ አይደለም ከ87 ዓመተ ምህረት ጀምሮ የትግራይ ህዝብን ተቃዋሚው ገዢው ፓርቲም የትግራይ ህዝብን አጀንዳቸው በሁሉም አቅጣጫ ማለት ነው። ይሄ እጁን ከዚህ በኋላ ማንሳት አለበት ሁሉም። እኔ ማህበራዊ መሰረቱ ህዝቤ ስለሆነ ጭምር ነው እያወራ ያለሁት። ስለዚህ ማህበራዊ መሰረቶችን ሳናይ ሳነካ ይሄ ሀሳብ ለሀገር ይሆናል አይሆንም፣ ይሄ ሀሳብ እንደ ትግራይ ደግሞ ለምሳሌ ለትግራይ ይሆናል አይሆንም በሚል ብቻ ነው። ከዛ ውጭ ማህበራዊ መሰረት እየሄድክ እየነካ እየተነኮስክ ከዛ በኋላ አገር መራ አልረጋጋለን ወይም ደግሞ የሆነ ነገር ተፈጠረ ብንል ትርጉም የለውም። አገርም እንደ አገር ደግሞ እርግጠኛ ሆኝ የምናገረው ከዚህ በኋላ ባለፈው በተለመደው የፖለቲካ ሂደት ኢትዮጵያ ውስጥ እንቀጥላለን የሚል ገዥም ኃይል ይኑር የፖለቲካ ተቃዋሚ ኃይልም ይኑር ኢትዮጵያ እንደ ኢትዮጵያ አትቀጥልም። ቢያንስ እኔ የመጣሁበትና ወክሏለሁ ብዬ የምናገረው ማህበረሰብ አብሮ የዚህ አካል ሆኖ መቀጠል የሚችል አይመስለኝም። ተመልካቾቻችን ከምርጫ ጋር የተያያዘው ውይይታችን አሁንም እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው።